ካርፊክ ላምባ 2025 ቸንደር ፈርካይ ሰሮሃ 17:25 ጎረብሲያን 19:25 ጉላም ሼክ 15:25 አሪሽ ቶላኒ 18:25 ሪቴሻ 24:25 ኢሻና በስቲ 3:25 ወድቋል ኬበል ተርባር 23:25 ማቢር ሲና 25:23 ጉላም ሼክ 19:25 አሪሽ ጎራኒ 20:25 ሪቴሻ 24:25 ኢሻና በስቲ 2:25 ወድቋል ኬበል ተርባር 22:25 ማቢር ሲና 19:25 ሪሜሽ ዴሳይ 19:25 18:25 ትቦስ ፊትህን ዘቅዝቀት ቀመጣል አንተ ጅል 10 ደቂቃ ባስ እየተበቀ ነው አንተ ና አይሰማም እንዴ ክላክሱ አንተ ሁልጊዜ ባንተ የተነሳ ነው የሚረፍድብን ወንድሜ ኒድ ታሬ ዘሚን በር ከዋክብት መሬት ላይ ማለት ነው የአርስቱ ትርጉም ወይም ኮከቦች እዚህ ምድር ላይ
ሼሩ ሼሩ ሮኒ ኑ ሃይ አሁንም አሁንም ያው ያዝ ያዝ በልታ ጠባ ጀነና ፊትን መኝታ ቤት መጀመሪያ ታጥበና አስቀምጥ ቶሎ በል ትብርት ቤት ግን እንድንም ተሰራው አንተ እጅ ነው ፊት ነው አስቀምጠው ብያለሁ ይሻን ቧንቧውን እንኳን ዝጋው እንጂ ዛሬ የፈተና ወረቀት ሊሰጥ ነበር አይደል? ቲቸሮቹ ሰጡ? ኢኑ መካፉ ኢኑ እኔ ምን እየጠየቅኩ ነው? አይ እናቴ እንዴ ሬ ለምምዱ ተሰረዘ። በሁሉም ትምህርት አንደኛ ነው የወጣሁት። አስተማሪዋ ስላመማት ወደ ቤት ይብሉ አለ። በሁሉም እንግሊዘኛ በጂኦግራፊ በሂስትሪ በእንዲኛ ሁለተኛ ወጣው። ያንተስ እንዴ ነበር? ዋው! እማ እየተሰራ ነው። ይሻን የቤት ስራ እንጨርስ። ዩኒፎርምህን አውልቅ። ይህኔው ኳስ ኳስ ያውል ያውል ይሻን ኳስ አቀብለን ቶሎ በል በቶሎ ቶሎ ወርውር አንተ ደደብ ለምን ወደዛ ተወረውራለ ሂድ ይዘና አፍጥኗ ኳሱን ይዘና አኳልኩ አይገባም እንዴ ምን ታፈጣለ? ምን ታፈጣለ አንተ? አይገባን ሲነገር ምን ታፈጣለ? ሂድ ኳሱን ይዘና ምን ታለ? ኳሱን ይዘና አኳልኩ አይገባም እንዴ ሲነገር ምንድነው የምታየው? ኳሱን ይዘና አኳልኩ ይዘና በለው Oh, my God.
ያንተ ልጅ አትክልቴን እንዳለ በትንትን ነው ያረገው ማስቀመጫውንም ሳበረው ምንድነው ወይዘሮ ምናምን ትረኝ ስራታ ታሰምሩትም እንደ ልጅ ልጄን እንደዚህ መቷል አታፍሩም እንዴ ልጄን ጎርቶታልኩ ይሻል ናስ ይወደዚ ካሜራ ነው ደዚ ኮኑ ምላውኑኑ ግን አባዬ ዝም በል አንተ እዩ ሸሚዜን ቲሸርቴን ቀደደው አንተስ ውሸታም ምን ያለው ምጣለህ ልጅ እናንተ ሄዱ ከዚህ በቃ አዎ ለፖሊስ ነው ማመለከተው አበዛው ሁልጊዜ ስላንታ ቤቱታ ትምህርት ቤት አቤቱታ መንደር ውስጥ አቤቱታ ከቤት ውስጥ ስትወጣ አቤቱታ ባስ ላይ አቤቱታ ከዛሬ በኋላ አቤቱታ ቤት ውስጥ ቢመጣ እኔ ግን ትስቃለህ አንተ ማታፍር በድጋሚ አቤቱታ ከመጣ አዳሪ ትምህርት ቤት ነው መልከ ከልክየዋለሁ ግን ሲደባደባ ይሻል ልጅ ምን ያደረገው ቲሸርቱን ቀደደበት አው ቁጭ አርገሽ አምልክ ይውሱን ስንቴ ነው ምናግሪኑ ከጓደኞች ጋር አትጫውት ግን ማዬ ሂድና ታጠብ ከዛ ዲቶል ቀባለው እሺ ከኔ ጋር መጣላ አፈለከው በለይ በለይ ና ና እንጣላ አባቴ የልቴር ነው አንተ አባቴ ቤቱን ጥዬ ልሄድ ነው ተመልሼ አልመጣም ይቅርታ አባቴ በጣም ይቅርታ በሚቀጥለው እንደዛ አላደርግም በጣም ይቅርታ በሚቀጥለው እንዲህ አይደግመኝም እባክህ ይቅርታ እኮ አልኩ ለምን ታስፈራራዋለህ ልጁን አባት በቢሮ ስራ በኩል ነው የሚሄድ ባንተ የተነሳ አይደለም እስከው ዲመለሳል እሺ ለቀባውን እየው कसके जूता कसके बेल्ट खोस के अंदर अपनी शर्ट मंजिल को चली सवारी कंधों पे जिम्मेदारी में फाइल मन में दम मीलों मील चलेंगे हम हर मुश्किल से टकराएंगे टस से मस ना होंगे हम दुनिया का नारा जमे रहो मंजिल का इशारा जमे रहो दुनिया का नारा जमे रहो मंजिल का इशारा जमे रहो ये सोते भी है टेंशन आगे रहने की है टेंशन मेहनत इनको प्यारी है एकदम आज्ञाकारी है आज्ञाकारी है ये ऑमलेट पर ही जीते हैं ये टॉनिक सारे पीते हैं वक्त पे सोते वक्त पे खाते तान के सीना बढ़ते जाते दुनिया का नारा जमे रहो मंजिल का इशारा अंदाज है जैसे छिड़ता कोई साज है हर काम को टाला करते हैं ये सपने पाला करते हैं ये हर दम सोचा करते हैं ये खुद से पूछा करते हैं क्यों दुनिया का नारा जमे रहो क्यों मंजिल का इशारा जमे रहो
नहीं इन्हें किसी बात का ध्यान नहीं तितली से मिलने जाते हैं ये पेड़ों से बतियाते हैं ये हवा बटोरा करते हैं बारिश की बूंदे पड़ते हैं और आसमान के कैनवस पे ये कलाकारियां करते हैं क्यों दुनिया का नारा जमे रहो क्यों मंजिल का इशारा जमे रहो क्यों दुनिया का नारा जमे रहो क्यों मंजिल का इशारा जमे रहो क्यों दुनिया का नारा जमे रहो क्यों मंजिल का इशारा ሁላችንም ማስተዋወስ ያለብን እኛ ሁልጊዜ ከጓደኞቻችን ከአስተማሪዎቻችን ጋር ጥሩ መሆን አለብን እና ንጹህ መሆን አለብን አካባቢያችን ያለ ነገርም ንጹህ መሆን አለበት ደሞ የትምርት ቤት ኮሪደር መቆሸሽ የለበትም ንጹህ መሆን አለበት ምክንያቱም ግዴታችሁ ነው ትምርት ቤቱ ንጹህ ሆኖ መታየት አለበት ስማ አንተ አትቦርሽም እንደ ጫማን ውጣ ውጣ ክላስ ክላስ 38 ገጽ ቻፕተር 4 ፓራግራፍ ሶስትን አውጡ ዛሬ ማርክ ይሰጣችኋል ይሻናበስቲ ገጽ 38 ምዕራፍ 4 ፓራግራፍ 3ን አውጣ አሳበን ማግኘት ይችላል ይሻን ይሻን ነገርኩ ገጽ 38 ምዕራፍ 4 ፓራግራፍ 3ን አውጣ እና አንብብና ንገረን እስቲ ምን ለማለት እንደሆነ ገጽ 38 እስቲ ላምባ እርደው ያን ልጅ እናንተ የራሳችሁ መጻፍ ተመልከቱ ምን ወደዚህ ታያላችሁ አንብብልን እስቲ የመጀመሪያውን ምራፍ አንብብልንና ከዛ ንገረን እሺ በሉ አንድ ላይ እናዳምጠው እስቲ እሱ ያንብብልን አንብበው እንጂ አንተ እየደነሰ እኮ ነው ስነ ስርዓት በእንግሊዘኛ ተናገር እየደነሱ ነው ጽሁፎቹ እየደነሱ አይደል እሺ እንግዲህ የሚደነሱትን ደብዳቤዎች አንብበ ነገርኝ ምን የሚያስቅ መሰለህ ጮክ ብለህ አንብብልን አንተ አንተ ጮክ ብለህና በግልጽ አንብብልን ጮክ ብለህ በግልጽ አቁሙ አቁሙ ይበቃል አሁንስ ውጣ ውጣ ከክላሴ ውጣ እናንተ መልቀቅ ትፈልጋላችሁ ማን ነው የሚሰቀው ማን ነው እሱን መከታተል የሚፈልግ እኔ ክላስ ውስጥ ፍራታ አልባ እንድትሆኑ አልፈልግም መጻፋችሁን ይዩ ማፈር ልጅ መጻፋችሁን ክፈቱ እና አንበባችሁ ንገሩ ለኔ ስነ ስርዓት ያዙ ሰላሳ ስምንት ገጽን ከፍታችኋል ገጽ 38ን አው አንብቡልኝ
አሁንም በድጋሚ ትቀጣለህ ደደብ አንተ ደደብ በየጊዜው ትቀጣለህ እንዴ የሱል ጊዜ ስራው ነው ሂዳውን ወደ ውስጥ ግባ ስማይሻን ማቱዎቂያ የቤት ስራ ሰራ እንዴ ይሳብ ደስበት አንከራቂላያ የተነገረንን ሰርተመታል አሁንማ አለቀል በቃ የቤት ስራ ካልሰራ አበቃል आंखों से नींद में चलता
गिरता ज्यादा कम संभलता, फिर भी ना कोई शक ना शुबा, निकलेगा फिर से सूरज जो डूबा, हैरत हो सबको ऐसा जुबा है मेरा जहां। करवट और बढ़ने को मेरा ዋንና ኒሻን እጅና ፊታችሁን ታጠቡ ምግብ አቀርባል። ይሄ ምንድነው ጓደኛዬ? ሲገርም ድንቅ ነው። በቃ አሳየኝ። ምን አይነት ጽሑፍ ነው በእናታችሁ? ይካይሻ ምንድን ነው ይሻል? ሁሉ መስፔሪንግ ስተት ነው። እዚህ ጋር ቲ ኤ ቢ ኤ፣ እዚህ ደግሞ ቲ እና ቢ። ይሄ ምንድን ነው? በዲኤች ቦታ ዲ ብቻ። ስንቴ ነው ይሻል? ስንቴ ነው የሚነገረው? ትላንት ሰርተናል። በቶሎ እንዴት ተረሳለህ አንተ? በጣም ቀለድክ። እዛው ክላስ ውስጥ ቀራለህ። ጓደኞቼ እንዳለ አልፈው ይሄዳሉ። ደስ ይላል ጥለው ሲሄዱ። አተኩር ልጄ አተኩር። ፋክስ ባንከር ወር ፈሊንግ ይከረው። ስፔሪንጉን አሳክል። ቀልደነ አቁመ። አይሆንም አይሆንም አይሆንም። ወንድሜ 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 ይሻን በጣም ደክሞኛል። በእናትህ ልተኛ። ወንድሜ ዛሬ ከትምህርት ቤት ወጣውኩ። ምን? እኔ ትምህርቱን አቋርጬ ወጣው። መች? ከመጀመሪያው ፔሪድ በኋላ። ለምን? የሂሳብ ቤት ስራ ማልሰራው እና
ወረቀቴ ምን አላስፈረምኩም እና የት ሄድክ አንተ? እዛው ተሽከረከርኩ መንገድ ላይ ብቻን ዘና ብዬ ነው። አንተ ማትረባ ምን ያህል አደጋ እንዳለው ታውቃለህ? ምንም ቢፈጠር ይችላል። አደጋ ቢደርስብህ የሆነ ሰው ቢያፈንስ? አባቴም ቤት የለም ደደብ። ለእናቴ ነገርካት? እኔ ልንገራት? አይ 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 እና አንተ ሂሳቡን ስራልኝ የቤት ስራውን። አሁንም እኔ የውሸትማ ምላሽ አልጽፍልህም። ለእናቴ ጧት እነግርልሃለሁ። መልሰህ ጻፍልኝ ይላል እንዴ? ወንድሜ እባክህን ጻፍልኝ፣ እባክህን የወላጅ ምላሽ ጻፍልኛ። ይኸው አሁን እንዴት ነህ? 99 ሂድ። ቺልድረን ልጆች፣ ይኸው እንግዲህ የሂሳብ ፈተና ነው። እስቲ በጥንቃቄ መጨረሻ ላይ ውጤታችሁ የሚነገራችሁ። አሁን ፈተና ነው የምትፈተኑት። ዘና ብለህ ስራ። ሚስ ኃላፊነት አይሰማትም። ከፀሐይ ቀጥታ ወደ ፕላኔት፣ ከፕላኔት ወደ ምድር ወደ ላይ፣ ከዛ በሶላር ሲስተም ወደ 9 ቁጥር መግባት ነው። ወደ 9 3ም ወደ 9 አምላኬ! አረ የኔን ፕሌን ያቀልጥብኛል። ግለት አዳንኩት። ሃይ ጁፒተር፣ ሰላም ጁፒተር፣ ሃይ ታተን፣ ደናውን 9 በድጋሚ 9 ውስጥ ልንገባ ነው። ሉዶ ጠፋ። እሱ ፕላኔት አይደለም። አገኘሁት፣ መልሱን አገኘው። ይሻን 3 ሲባዛ 9 3 ነው መልሱ። ሰዓት አብቅቷል። ይሻን እንዴት ነበር ፈተናው? ዘና ብዬ ነው የሰራሁት። አመሰግናለሁ። ዲኑ አባቴ መጥቷል። አባዬ መች መጣ? ቆየው። አንተ ተኝተህ ነበር። ደናውኑ ደናውን ለኔ ምን አመጣ? ያው ስትሮበሪ። አዎ ለወንድሜት፣ እሱን ለሁለታችንም። ታጠብ መጀመሪያ።
ईशान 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 አባቴ አባይ ኮሪን ፓፓ አባቴ ፓፓ ፕሊዝ አዘ ኮሪን አባክን ኢኮሪም ስጠኝ ፓፓ አባቴ ፓፓ አዘ ኮሪም ዳይ ኢኮሪም እንሄዳለን እሺ ዛሬ ማያ ኢሻን አሞት ነበር እንዴ ማክሰኞ አረ አላመመውም እና ይሄ ምንድነው እስቲ ቼክ አርጊው እኔ እንኳን ይሄን አልጻፍኩም ኢሻን ናስቲ ወደዚህ ና ወደዚህ ኢሻን ና ወደዚህ ቶሎ በል ና ምንድነው? ምን ለማለት ነው የጽሁፍ? መልስስተኛ ለበለዛ ከተከታተሉ። ወደ ታች አት ወደ ታች እንዳታይ ወደ ላይ ቀና ብለኝ አይኖቼ ነው እና መልስስተኝ የት ነበር ካሙስ? የት ሄደ ነበር? የት ሄደ ነው? መልስስተኝ አንተ ደደብ ምን ይያለ ነው? ምን ምን ትምህርት አልገባም? ከዛ ምን አረክ? ምን አረክሽ ከትምህርት ወጥተ? የት ሄድክ? ፎርፌን ሄድከው? መንገድ መንገድ? ምንድነው መንገድ? የትኛው መንገድ? ከማጋ ከማጋ ሄድክ? ብቻዬን ብቻዬን? አብዳል እንዴ አንተ? አንተ ጭንቅላት እንስታል እንዴ? መንገድ ላይ ብቻን ዞራል? ምን ማታስብም ለኛ ደደብ ምን ይሆነ ነው ሰማሽ አንቺ እሺ ቢጠፋይት ልናፈላልገው ነበር ይሄን ደሞ ማን ነው ጻፈው ይሄን ምላሽ ማን ነው ጻፈው አንተ በትክክል መጻፋችልም አንተ ደደብ ማይም እንዲ መጻፍ ብቻል ታልፋል ነበር ኢሻን ማን ነው ጻፈለ ማን ነው ጻፈለ የመጨረሻ ጥያቄ ነው የምጠይቅ ማን ነው የጻፈለ ይሄን ምላሽ ወደ ትምህርት ቤት ማን ነው ጻፈለ? ንገረኝ። ክላስም የቤት ስራም ምንም አይሰራም እንደ ባለፈው አመት። ምንም ነገር አይፈልግም ምንድነው? መማርና ማንበብና መጻፍ እንደ ቅጣት ነው። የእንግሊዘኛ ጽሑፍ አንዳንድ የራሻ ይመስላል። ሆን ብለው ነው ስተት የሚደጋግመው። እና ከክላስ ውጪ ነው የሚውለው ግን ወደ ሽንት ቤት ሊድ ይያለ ያስፈቀዳል አንብብ ስትዩ ወደ ሽንት ቤት ሽንት ቤት ክላሱን እንዳለ ይረብሻል የሱን የፈተናው ረቀት አይታችሁ ነው በእያንዳንዱ ትምህርት 00 ነው ያገኘው የውጤት ወረቀት ልካችሁ ነበር ባለፈው ሮብ ለወላጅ ፍርሚያ ልከን ነበር እስካሁን መልሳችሁ አላመጣችሁ አበዛው እንዴ በተለየ ሁኔታ እንድናገኛችሁ ደብዳቤ ጽፈን ነበር ይሄን ተመልከቱ በሂሳብ ቀን 2 እና 3 ይሄው የሰራውን ተመልከቺ 3 ሲባዛ 9 3 ከጻፈ በኋላ ሌላውን መልስቱ የዮሐና በስቲ ታናሽ ወንድም ነው ብንል ማን ያምነናል ሚስተር አበስቲ አቤት እንደዚሁም ሶስተኛ ክፍል ሁለተኛ አመቱ ነው በዚሁ ከቀጠለ አዝናለሁ እኔ አንተን ምንም ልረዳህ አልችልም ምናልባት የሆነ ችግር ይኖርበታል ምን ለማለት ምናልባት እሱ አንዳንድ ልጆች እድለ ቢሶች ናቸው እንዲህ ላሉ ልጆች የተለየ ትምህርት ቤት አለ ለአይምሮ ዘገምተኞች ዘር በል እኮ አልኩ አንተ ግዛኝ ጌታዬ ግዛኝ ኢትስ ማይ
የኔ ልጅ ጤነኛ አይደለም። እንደዛ ነው የምታስበው ዳይሬክተሯ? ክላስ ውስጥ አንድ ላይ አብሯቸው አይደል የሚማረው? ሁሉም ልጆች እንደዚህ ይባላሉ እንዴ? የማይረቡ ደደቦች። ምን ያላረኩት ነገር አለ? ለልጆቼ ስል ነው ስራ ያቆምኩት። ሁሉ ነገር ያቱ ጠዋት ማታ ይሻን ይሻን እያልኩ መክረዋለሁ። ይሄ አንቺ ጥፋት እኮ አይደለም ማያ፣ ይሄ እንደዚህ አይታረምም። እሺ ነገ ጠዋት እመጣለሁ እኔ ራሴ። አመሰግናለሁ ሱሬሽ፣ በጣም ነው የማመሰግነው። ደህና ደር፣ ደህና ደር። ተስማማን። ግን እዛ እንዴ እኔ አማካሪዎችን አናግሬ ነገውን ልከዋለሁ። እኔ አልሄድም፣ አልሄድም። አዳሪ ትምህርት ቤት መቀባጠረን አቁምና ዝም ብለህ ምግብ ብላ። አልሄድም ይላል እንዴ? ይሄን አመት ይጨርስና ከዛ እስከ ዛሬ ያለኔ ኖሮ መልመድ አለበታ። አንቺ ዳይሬክተር ያለችውን አልሰማሽም? በሚቀጥለው አመት እኮ እንዲኖር አያረጉትም ትምህርት ቤት ውስጥ ጥለው ያባሩታል። ያኔ ምን ልናረግ ነው? ልንወስደው ነው? ተመልከቹ እንዴት እንደሚያፈጥብኝ። ይሄ ደደብ ፊቱን እንዲህ አታሳይ። እዛ አዳሪ ትምህርት ቤት እየቀጠቀጡ ነው የሚያስተካክሉ። በወንድሙ ነው ያስጻፈው። ይሄን ሌላ ምን ያረጋል? ታሟል የሚል ደብዳቤ። እኔን እመኝኝ፣ እኔ እኮ አባቱ ነኝ። ከእኛ እርዳታ ውጪ ነው እንደምንም ቻል እናደርገዋለን። እኛ በቃ በበዓል እየመጣ እዚህ ይውላል። እኔን አትላከኝ እባክህ አባቴ። እኔ አልሄድም፣ አዳሪ ትምህርት ቤት አልሄድም። እኔ አልሄድም እባክህን ንገሪዋ። እኔ አዳሪ ትምህርት ቤት አልሄድም እባክህ፣ አልሄድም። እኔ ዝም በል ዝም በል። ኢሻን እናቴ፣ ኢሻን ወደዚህ ቶሎ በል። ኢሻን ኢሻን ልጄ ቶሎ በል። እናቴ አቤት። ልጄ ምን ሆንክ? ተነስ። ምን ሆንክ እናቴ? እኔ እኮ እዚህ ነኝ፣ እዚህ ነኝ። እኔ አዳሪ ትምህርት ቤት አልሄድም። አዳሪ ትምህርት ቤት መሄድ አለብህ። እኔ አልሄድም። ጥሩ ቦታ እኮ ነው። እኔ አልሄድም፣ በቃ አልሄድም። እሞክራለሁ። እዚህ አየሽ፣ ስሞክር ሁሉን እችላለሁ። ከእንግዲህ አረሰውም። እባክሽን እኔን አዳሪ ትምህርት ቤት አትውሰጂኝ። እኔ አልሄድም አዳሪ ትምህርት ቤት። ኢሻን ሮኬት አታፈነዳ። ፈራ አይደል አዳሪ ትምህርት ቤት መሄድ? ስማ አልፈራም። እኔ ፈርታል። እኔ አውቃለሁ። እኔ አልፈራም። ፈርታል አውቄባለሁ። እኔ አልፈራውም። አብዳል እንዴ አንተ? እኔ አልሄድም። እኔ አልሄድም። አባትህ እንደነገረኝ አንተ በጣም ደረቅ ነህ። አንድ ነገር በግልጽ ስማ፣ እዚህ አዳሪ ትምህርት ቤት ውስጥ አንድ ሳንቲም ነው የሚሰራው። ስርዓት። እናንተ አትጨነቁ ሚስተር አበስቲ፣
ያሃ በደ በደ እዚ ብዙ የተበላሹ ፈረሶችን ሉጋ ማርገንላቸዋል ገርተናቸዋል አረ चलो देर हो रही है እንዴ አረፈደብን बक्का लीजिए नाउन मैं कभी बतलाता नहीं पर अंधेरे से डरता हूं मैं मां यूं तो मैं दिखलाता नहीं तेरी परवाह करता हूं डॉर्मेटरी में जाकर कपड़े बदलो खाना खाने के लिए तुझे सब है पता है ना माँ तुझे सब है पता मेरी माँ भीड़ में यूं ना छोड़ो मुझे घर लौट के भी आना पाऊं मां भेजना इतना दूर मुझको तू याद भी तुझको आना पाऊं मां क्या इतना बुरा हूं मैं मां क्या इतना बुरा እስካሁን እንደዚህ ተቀምጠሃል ልብስ አልቀየርክም ሂድ ልብስ ቀይር አንተ ቶሎ በላ አሁን መሽቷል ተኛ ደናደሩ जब भी कभी पापा मुझे जो जोर से झूला झुलाते हैं मां मेरी नजर से मैं ये कहता नहीं पर मैं सहम जाता हूं मां चेहरे पे आने देता नहीं दिल ही दिल में घबराता हूं मां तुझे सब है पता है ना मां तुझे सब है पता मेरी मां ओ मैं कभी
बतलाता नहीं, पर अंधेरे से डरता हूं मैं मां। यूं तो मैं दिखलाता नहीं, तेरी परवाह करता हूं मैं मां। तुझे सब है पता है ना मां, तुझे सब है पता मेरी मां। እንዴ እስካሁን አልተዘጋጀም? ከረባቱን ደሞ እንዴ ነው ያሰርከው? እናት ምን ማለት አስተማረችም? ባጮ ልጆች ይሻን ነንድጊ ኪሾራ በስቲ ነው ያያው እስቲ ወደዚህ ና ና አፍና ባጣ ወታለው ቦርሳን አንሳ አጅ ሰ ትማሪ ጀጋ ከዛሬ በኋላ ያንተ ቦታ እዚህ ነው አይኔ ፍለፊት ራጀን ዳሞንደር አጠገብ ራጀን ዳሞንደርን ከክሻ ላይ ፕረተም አጣ ሀ ራጀንና ዳሞንደር ጎረስ ተማሪዎች ናቸው የራጀን ዳሞንደርን አውቀት አንተ ላይ ተጥሎ እንዲያርፍ ጥረት አረጋለሁ ገብቷል አይደል ተቀመጥ ከቢታ ፈተናል ቢያካን አሁን ግጥም ነው ምናነበው የዛሬው ግጥም 27ኛው ገጽ ትሪስቲ ኮልድ ራጀን ዳሞንደርን እስቲ ግጥሙን አንተ አንብብልን ኢሻን ነንድክ ሾራበሽቲ አንተ ደግሞ የግጥሙን ትርጉም ታስረዳናለህ እሺ ጀምራ ራጀን ድሪስቲጎን ካዳ የተከፈተ ሰማይ ሳይ በዳመና የተሞላ ነው ያንተ ዓለም እስካል ዘነበ ድረስ እስካል ጓጓ ዞን ለመጠጣት ሊወድቅ ይችላል እኔ ጓደኛዬ የሳይክል ዶል ወይ ጣጣር ማንኛውም ነገር ወይ ውርዱላ አንተ ላይ ዘንብ ይችላል ሁሉም ውሃ አስፈልጓል አንተ ነህ ተወዳጁ ወንዛችን አንተ ነህ ሁሉንም ተጣጣ በጣም ጥሩ እሺ ኢሻን እንድ ኪሾራ በስቲ የግጥሙን ትርጉም አስረዳን የሚታይ ነገር እኛ ያለ ይመስለናል ማይታየን ነገር ደሞ የለም እንደዛ ነው ይመስለኝ ግን አንዳንዴ የሚታይ ነገር የለም ማይታየን ነገር ደሞ አለ ማለት ምንድነው ታያለ አይታይም የምትለኝ አንተ ኒኑ በደም አንተ አስረድ ታሪክህን የሚናገር ወንዙን ሲያይ የፀሐይ ብርሃን ይታይበታል በተለያየ ትርጉም ሲያዩ ወንዙ ላይ የፀሐይ ብርሃን ስለሚያርፍ ነው እንደዚህ ያለው አው በጣም ጎበዝ ኒሩ ፓቴል ጎበዝ ነህ ከላይ ሳይ በትክክል እኮ የግጥሙን ትርጉም አንተ ነህ ያስረዳው ሌሎቹ ንባቡን ነው ያወቁት አለቃችን በጣም አይለኛል እሳቸው እንደሚሉት እያስታወስክ መናገር ማሰማት አለበት በራስ መንገደል አንተ እንዴት በአመቱ ማል መጣ አቋርጠ አባቴ እኔን ናበል ናኒድ አንተ ክላስ ውስጥ አንደኛ ነው የምትወጣው እናት አባተ ለምንድነው ዜላኩ አንተ ማለት አዳሪ ትምርት ቤት ሊቀጡ እኔ እኮ እዚህ አልኖርም አባቴ የትምርት ቤቱ ስቴት ማኔጀር ነው እኔ የሰራተኞች ትምርት ቤት አለ እናቴ ፓኪስታን እዚህ ሁሉም ለቅጣት ይመጣሉ ማን ያለክ አሁን እስቲ ደብተራችሁን ክፈቱ አሳዩ ስራሳችሁን ምንም ሳትጠቀሙ ኮፒ አርጉ ጽሑፉ ትክክለኛ መሆን አለበት
ትንሽ ከተጣመመ እንኳን ቀኝ እጃችሁ ላይ አምስት አንተ አዲሱ ልጅ አይነን ወደዚህ ወደ ብላክ ቦርዱ ነጥቡን አሳየው አይደል? ነጥቡን አየው ወይ? እንደን ቁራሪት ምን አፍጥጣታኛለ? መልስስት ፖይንት ዲካ ማናየ ማኔ ነጥቡን አሳየው አይደለም ወይ? አሳየኝ። አይታየኝም። አይታየም። ፖይንት ነው ዲካ። ነጥቡ አይታየም። ስፒድ ፈትከል ሰቲን ፓስካል እስቲ ነው ወደዚህ አሳየው እስቲ እኔ የቱ ጋር ነጥብ እንዳርኩ ብላክ ቦርዱ ላይ አሁን እስታየክ ቬሪ ጉድ አው በጣም ጎበዝ ነው ወደዚህ ጀልዲ ፈጣና ባንድ ሙቲ በ 5 ታኪ ብላክ ቦርድ ፐር ሰት ተተዘጋ መዳፈ 5 አታገ ከብላክ ቦርዱ ሐሳብ ዞር እንዳይል እጅን ዘርጋ ዲባን መዳፈን ጨብጥ ये स्टिल लाइफ स्टडी कॉपी करो शेप አሁን እንዳለ ሚስሉትን ኮፒ አርክ ሼፑ ጥሩ መሆን አለበት ያለበለዚያ ሁለተኛው መዳፈ ላይ ማምስት መጣለ ሂዳውን ፈላክ ፓት ወደፊት ሂድ ግራ ቀኝ ግራ ቀኝ ይሻን ምን ያረክ ነው ባለበት ቁም አንተ በሳሳተ መንገድ ትሄዳለህ መናፈሻ ነው እንደ መጣው ውጣ አበላሽው ሰልፉ ወደፊት ሂድ a noun is a naming word a pronoun is used instead of a noun an adjective describes a noun a verb describes the action of a noun an adverb describes the action of a verb a conjunction joins two sentences together a preposition is used to describe the relationship between a noun and a pronoun and an interjection is a word thrown in to express feeling have you got it mr ishan nandakishore avasthi Why can't you? Idiot! Why can't you? अक्षर जो नाचे क्या खाई है भाषा खराब क्यों ना देते जवाब क्यों करती नहीं ट्राई वाई वाई बट वाई वाई कांट यू क्यों हैंड राइटिंग रद्दी क्यों होमवर्क अधूरा क्यों ध्यान नहीं पूरा दिस चाइल्ड कैन ड्राइव एनीबॉडी मैड समवन प्लीज कॉल अप हिज डैड तुम्हारा प्रॉब्लम क्या है बेटा मूर्ख शिरोमणि क्यों ना बड़ा बिकम क्यों पैसे नहीं सा क्यों ज्योग्राफी में गोल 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 Attention! Idiot!
ईशान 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 ओपन द डोर बरुन खफतौ बरुन खफतलन तरौ तरौ शाम ओपन द डोर चैंपियन बरुन खफतौ ईशान बरुन खफतौ अबाकन ईशान Bakın. Ya hocam? Bunu mu şampiyon? Çalo, let's go. Beni house master. Belu nide. House master'un asfakke joalo. Yes, one extra mattress. 108. Jan, see what I got here. What the colors? 24 color pack. सब है पता ईशान मैंने क्या रखा ना उरेड खास दा ऊपर की चढ़े ले ले मैंने होता ना वाली ना नीट क्या मैंने होना नू अरे तुमको मालूम है आंता ताऊ का मिंडे ያኮ ሄደ ወልከር አስተማሪያችን ኡራ ኒውዚላንድ ሄዷል እሱ ኒውዚላንድ ሰለ ያስተምር ሄዷል አዲስ ቴምፖራሪ ቲቸር መጥቷል ይመስለኛል ከበፊቱ አስተማሪያችን ይለያል ጥሩ ሰው ሳይሆን አይቀርም ና እየረፈደብን ነው ና እንጂ
చకరక చీచాచో చకలోరం గండో వండో లకరకటం అక్కో టక్కో ఇడిగిడిగిడిగో ఇడిపాయ్ విడిపాయ్ చికి చకచో గిలిగిలి మల్ సులు సులు మల్ మకరక హుకుబుకురే టుకుబుకురే చకలక బిక్కో చిక్కో సిలి సిలి సిలిగో బగడదుం జగడదుం చికి చకచో. देखो देखो क्या वो पेड़ है, चादर ओढ़े या खड़ा कोई. हे देखो देखो क्या वो पेड़ है, चादर ओढ़े या खड़ा कोई. बारिश है या आसमान ने छोड़ दिए हैं नल खुले कहीं. हम जैसे देखे ये जहां है वैसा ही, जैसी नजर अपनी खुल के सोचे आओ, पंख जरा फैलाओ, रंग नए बिखराओ, चलो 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 नए ख्वाब बुन ले. मस्ती में डोले बम बम बोले, मस्ती में तू डोल रे. बम बम बोले मस्ती में डोले, बम बम बोले मस्ती में तू डोल रे. भला मछलियां भी क्यों उड़ती नहीं, ऐसे भी सोचो ना, सोचो सूरज रोज नहाए या बाल भिगो के ये बुद्धू बनाए, हमें ये सारे तारे टिमटिमाए या फिर गुस्से में कुछ बड़बड़ाते रहे. खुल के सोचे आओ, पंख जरा फैलाओ, रंग नए बिखराओ, चल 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 नए ख्वाब बुन ले. फुल आंखें बंद तो डब्बा गुल, ओए बंद दरवाजे खोल रे, ओ जा बिंदास बोल रे, मैं भी हूँ तू भी है, ओ मैं भी तू भी, हम सब मिलके बम चिक बम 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 बम. ऐसी रंगों भरी अपनी दुनिया है क्यों, सोचो तो सोचो ना, प्यार से चुनके इन रंगों को किसी ने सजाया, ये संसार है जो इतनी सुंदर है अपनी दुनिया, ऊपर वाला क्या कोई कलाकार है. सोचे आओ, पंख जरा फैलाओ, रंग नए बिखराओ, चलो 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 नए ख्वाब बुन ले. बम बम बोले मस्ती में डोले, बम बम बोले मस्ती में तू डोल रे, बम बम बोले मस्ती में डोले, बम बम बोले मस्ती में तू डोल रे, बम बम बोले मस्ती में डोले, बम बम बोले मस्ती में तू डोल रे. और पापा बोले.
ይኸው ይሄ ያንተ ይሄ ያንተ ይሄ ደግሞ ያንተ ነው። ስዕል ሳሉ ጻፉ የምትፈልጉትን አድርጉ። እስከዛ ድረስ ይሄን አስቀምጬ ልምጣ። ግን ጌታ ምን እንሳል? ጠረጴዛው ላይ እኮ ምንም የለም። ይሄ ጠረጴዛ በጣም ትንሽ ነው የኔ ውድ፣ በጣም ትንሽ። የእናንተን ቆንጆ የሀሳብ ባህር ልሸከመው አይችልም። ወደ ጭንቅላታችሁ ጠልቃችሁ ግቡና በጣም ምርጥ ቴክኒካለር ፎቶ አንሱና ወደ ውጭ አውጡና ጠረጴዛ ላይ ጣሉ። ተደሰቱ እንደፈለጋችሁ። በእኔ ፕሮግራም ማን የሚከለክላችሁ የሚቆጣችሁ የለም። የት ጠፍተህ ነው ጓደኛዬ? ታያለው ምክሽ ዱንድ በሐሳብ ውስጥ የምትፈልገው ነገር አለ እንዴ? ወይ ባል ምንም ችግር የለም። ምንም አያስቸኩለኝም። ምን ሆነ ነው ልጄ? ፔንቲንግ ከራቻ ነው ለብታ። ስዕል መሳል ደስ አይልም እንዴ? አቁ ናም ጋር ብቻ። ስምህ ግን ማን ነው ልጄ? የሱ ስም ኢሻን አበስቲ ነው ጌታዬ። አመሰግናለሁ። የት ሄደህ ነበር አንተ? የት ሄደህ ነበር? እናትህ ደውላልህ ነበር። ሂድና ስልኩ ጋር ቁም። እሷ በድጋሚ ልደውል ነው። ሂድ። ሀሎ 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 ኢሻን አበስቴ ያለ? አዎ። ቆይ አንድ ጊዜ። እሺ አናግሪው። እንካ አሎ ይኑ አሎ ይኑ አሎ በላ ልጄ። ተመልከት ይኑ፣ እኛ ቅዳሜ አንመጣም ልጄ። እሁድ የታላቅ ወንድም የኢንተር ስኩል የቴኒስ ፍጻሜ አይደል ልጄ? እኔ አውቃለሁ። በእናት በጣም ተናዳል። እናት መጥፎ ናት አይደል? በጣም መጥፎ ናት እኮ። በጣም አዝናለሁ ይኑ። ግን እናትስ ምን ታርግ? ታላቅም ደግሞ ለፍጻሜው ይጨነቅ የለ ወንድምን ታናግረዋለ። ደግሞ አናግረው እና መልካሙን ተመኝለት። አሎ ይኑ አሎ
እየሰማኸኝ ነው? እኔ ፍጻሜው ላይ በጣም ናፍቃለሁ። ይኑ ሀሎ ይኑ ሀሎ ይኑ እናትን አናግራ ልጄ። ሀሎ ይኑ ይኑ ሀሎ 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 ማዳም ወጦ ቻላገ ሀሎ እመቤት፣ እሱ እኮ ሄዷል ሄዷል። አሁን እመቤት አዝናለሁ። ምን ሆንሽ? አላናገረኝም እኮ እሱ እኔን። አትጨነቂ፣ በሚቀጥለው እሑድ እንሄዳለን። እዛ ምንድን ነው የምታስቀምጠው? የልጆች የስዕል ውጤት ነው። ማንም እዛ አያስቀምጥም። ያ ለመጽሐፎች ነው ያ ቦታ። እና ይህንን ላስቀምጥ መልሰ ስጣቸው ለልጆቹ። ደግሞ ምን ይጠቅመናለኝ? ክላስ ውስጥ በጣም ቀወጣችሁት እኮ። የአሳ ገበያው ነው፣ ልጆች ናቸው፣ መረበሻቸው አይቀርም። እናም ደግሞ በዚህ ክላስ ልጆች ስሜታቸውን ካላሳዩ የት ያሳዩ? ግን ቀለል አታርገው። አስተማሪዎች ስርዓት ይፈልጋሉ። ገባ? ትምህርት ቤት ውስጥ ስሰማ ትላንት ክላስ ውስጥ ስዘፍን ነበር እና አርሞሪካም ስትነፋ ነበር። አዎ እየዘፈንኩ ነበር፣ አርሞሪካም ነፍቻል። ልጆች ደስ ካላቸው እኔም ደስ ይለኛል። ግን እዚህ ያሉ ትምህርት ቤት ተማሪዎች እንደዛኛው ትምህርት ቤት አይደለም። እንደየትኞቹ ልጆች አንተ የአይምሮ ዘገምተኙ ትምህርት ቤት ውስጥ አስተምር የለ ጭንቅላታቸው የማይሰራ ጤነኛ ያሉ ትምህርት ቤት እዛ የፈለግከውን ነገር ብትላቸው ምንድን ነው? የወደፊት የላቸው እነሱ ለውጥ አመጡ አያድጉ። ይህ ፎርማል ትምህርት ቤት ነው። ይህ ዘፈንና ዳንስ ስታይል እዛ አይሰራም። እዚህ ልጆችን የምናዘጋጃቸው ለወደፊቱ ህይወት እንዲጋፈጡ እንዲሳካላቸው የወደፊት ህይወታቸውን ምንትል ሶስት ደንብ አለ ትምህርት ቤታችን፣ ህግ፣ ስርዓትና ትምህርት። የስኬት ሶስት ህግና ደንብ ለተማሪዎች ይሰጣል። እሺ፣ ከሂትለር ጋር ነኝ እኔ። ዲባርጂ ያ ጀርመንኛ ብትማር ይሻላል። ምን ሆናል ይሻን? እሺ እሺ እሺ፣ አይዞ እስቲ ስማኝ፣ ጓደኛ የት አለ? አላውቅም። አሁን እኮ እዚህ ነበር። በፍጥነት ነው የሮጠው ከዚህ። አዲስ አሰልቺውን አስተማሪ አርት አስተማሪውን ሲያይ ፈርቶ ይሆናል። አይደለም፣ ለምሳ የምግብ አዳራሽ ሄዶ ይሆናል። ስም ማን ነው? ራጀን ዳሙደረን። ራጀን አንድ ነገር ነገር የኢሻን ግን ችግሩ ምንድን ነው? ጌታዬ፣ ችግር አለበት እንዴ? ሁሌ ይፈራል። ወደ ቤቱ መሄድ ይፈልጋል። ለምን? አዲስ ነው ለዚህ ትምህርት ቤት። በአመቱ መካከል ችግር አለበት። ምንም ያልሞክር ማነብ አይችልም፣ መጻፍም አይችልም። ይሞክራል፣ በየጊዜው እንደተቀጣ ነው። እያንዳንዱ ደብተሩ ላይ ቀይ ማርክ አለበት፣ የደካማነት ምልክት።
አሁን እዚህ ጋር ተቀምጠሽ ተጫውቺ ነው የመጣው። እሺ ምን ሽንኩርት ከትፈነው እንዴ መጣው ከሆነ ቦታ? እንሳንዲና ሰው ማለት ካውሬ ባተ ነው አቃለሁ እና ወርም ነው አንድሩኒ ኹብሱርቲ ሰ ቢልኩል ፐሪ እንግዲህ ከማይታይ ቁንጅና በላይ የጨለመበት ከማጋ ተጋጨ እዛ አፕኔ አፕሴ ከራቴ ጋር ሳሎ ባት አፕኔ አፕ ኩሽሽ ነው ደክ ካመታት በኋላ ራቴን በመስተውታ አየ እንዴት ከሆነ ሰው መስተውታ ታየ እኔ ኮል ግዴ ይላሉ ምን ያለም ያምር ፊት ነው ያላንተ ጀቢን ኸጥረም አደጋ ላይ ነው ልጁ ቆን ማን ነው ቆንዳ ማን ነው ራም ሄክ አለ አንድ ትምህርት ቤት ውስጥ አትማ ሳልከበጫ የ8 የ9 አመት ልጅ ና ቦልታና ኮች አይናገር ወይ ደረደረሰ በቃ እየፈራ ነው የሚኖረው እስኪ ያው ከንጀሴ አይኑ አለ አይደል እርዳታ እየለመነ ነው እንደደረው ዱብጃ ችግር ውስጥ እንዳይወድ ከፈራለሁ ዳዳ ዳዳ ወንድሜ አፕሬዲዩም ነህ አቤ ፕሬዲዩም ነህ ታረጽል እስልካ ደይ ወገ ና ወንድሜ አሁን የሾ ሰዓት እየደረሰ ነው እሺ ና እሳይል እንዴ ሳይል ና ወቀበ ማለት ነው ታውቃለህ አይደል አው ሁለታን ሁለት ለአንድ ማለት ነው ጎበዝ ጎበዝ ና መስኮቱ ይከፈት ልክ እንደልብ እኛ ትንንሽ ተወዳጆች ነን እኛ የተከበሩ ልጆች ነን አዎ በጣም ታላቅ ነን ተደሰቱ በእኛ देखो इन्हें ये है ओस की बूंदे पत्तों की गोद में आसमां से कूदे अंगड़ाई ले फिर करवट बदल कर नाजुक से मोती हंस दे फिसल कर खो न जाए ये तारे जमीन पर ये तो है सर्दी में धूप की किरणें उतरे जो आंगन को सुनहरा सा करने मन के अंधेरों को रोशन सा कर दे ठिठुरती हथेली की रंगत बदल दे खो न जाए ये तारे जमीन पर जैसे आंखों की डिबिया में निंदिया और निंदिया में मीठा सा सपना और सपने में मिल जाए फरिश्ता सा कोई जैसे रंगों भरी पिचकारी जैसे तितलियां फूलों की क्यारी इंदे टुकड़ा थार गिन जी जैसे बिना मतलब का प्यारा रिश्ता हो कोई ये तो आशा लहर है ये तो उम्मीद की सहर है
खुशियों की नहर है, खो न जाए ये। लून कुमार आशन फर्क कैंपेन समर्थ भी से उगे हैं ये तो अंबिया की खुशबू है, बागों से बह चले जैसे कांच में चूड़ी के टुकड़े, जैसे खिले खिले फूलों के मुखड़े, जैसे बंसी कोई बजाए पेड़ों के तले। ये तो झोंके हैं पवन के, है ये घुंघरू जीवन के, ये तो सुर है चमन के, खो न जाए ये। तारे जमीन पर मोहल्ले की रौनक गलियां है, जैसे खिलने की जिद पर कलियां है, जैसे मुट्ठी में मौसम की जैसे हवाएं, ये है बुजुर्गों के दिल की दुआएं, खो न जाए ये। አቤት ሰላም የኔ ስም ራም ሸንከር ኒኩም ነው የኒዮራ ትምርት ቤት ውስጥ አርት አስተማሪ ነኝ አይ ግባ እስኪ ተጠንቀቅ እሱ የሶስተኛ ክፍል ደብተሮች ናቸው አዎ ይክስተ ማለት እን ማን ነው የሰራው ኢሻን ईशान ईशान पेंटिंग करता है ईशान स्वयं ही सलाल हां उसको पेंटिंग का बहुत शौक है हां उसको बताम स्वयं मसाले होता है कभी चल के जैसे मम्मम पानी कभी बन जाए बोले सवालों के चले सन्नाटे में हंसी के जैसे सुने होठों पे खुशी के जैसे ये तो नूर है पर से कर तेरे किस्मत को पड़ी जैसे झील में लहराए चंदा जैसे भीड़ में अपने का कंधा जैसे मन मौज नदिया जाग उड़ाए कुछ कहे जैसे बैठे बैठे मीठे से छपके जैसे प्यार की धीमी सी थपके जैसे कानों में सरदम हरदम बजती रहे
ውሃ አገኛለሁ ባካችሁ። አመሰግናለሁ። ለምን ላካችሁት ግን እሱ? ለምን? ሌላ አማራጭ አልነበረንም። ባለፈው አመት ሶስተኛ ክፍል ወደቀ። ሶስተኛ ክፍል ታምነኛለህ? አይታረምም። ይሄ ትልቁ ልጅ በየትምህርቱ በየክላሱ አንደኛ ነው። እሱ ግን ምንም ንቅንቅ አይልም። ምን ይመስላል የሱ ችግር ምንድን ነው? ችግር መጥፎ ባህሪው ነው። ወደ ትምህርት ወደ እያንዳንዱ ነገር ተንኮል፣ ጫውታ ደሞ ምትለውን አይሰማም። እኔ ችግር ውስጥ ጠይቀ ሌላ ነገር ነው ነገርኩ። ልጁ በሽተኛ ነው ያልከኝ ነው። ልጁ ለምን ታመመ ነው ጥያቄው። የህመሙ ምክንያት ምንድን ነው? የትኩሳቱ አንተው ንገረኛ። እስኪ ንገረኝ። አንተ የእሱ የትምህርት ስህተት ላይ ተከታታይ ነገር አይታ ሊሆነ አተኩረበታል። ሁሉም ስህተት ነው። የምን ፓተን አንተ አላተኩርክበትም ማለት ነው። አታቆም ስህተቱ ይደቂ። ይህን ተመልከት። ይህ በቢ ቦታ ዲ፣ በዲ ቦታ ዲ። አንድ አይነት ፊደሎችን ሲያይ ግራ ይገባዋል። ኤስ እና አር ተቃራኒ። ሁሉም ስፔሊንጎች እንዳለ ተቃራኒ ናቸው። ተሰቅስቀዋል። እዚህ ጋር አኒማል አኒማል የተለያየ ስፔሊንግ አንድ ገጽ ነው። እሱ የተሳሳተ ስፔሊንግ ብቻ ያስታውሳል ማለት አይደለም። ሁለተኛው ነገር ቲዮፒን ቶፕ ይሏል። ቶፕን ቲዮፒ ይላል። ወይላይዲን እሱ ዋይ ኤል ዲ ይሏል። ለምን እንዲያደርግ ይሁን? እሱ ጅል ነው ወይ ቸልተኛ ነው? አይደለም። በእኔ መረዳት እሱ ስፔሊንግ የመረዳት ችግር አለበት። እናንተ APPL አፕል ስታነቡ ቀይ አፕል ይታያችኋል። ይሻ ምናልባት ያን አፕል ላያውቀው ትርጉሙን ላይችለው ይችላል። ለማንበብ ለመጻፍ የፊደሎች ድምጽ እንዴት እንደሚሰሩ አቋማቸው፣ ቅርጻቸውን መረዳት አስፈላጊ ነው። ይሄ ወሳኝ አስፈላጊ ነገርን እሱ ሊያሟላ አልቻለም። እንደዚህ አይደለም፣ ሰበበኛ ነው ላለመማር ፈልጎ። እስቲ እናንብበው። እንዴት አድርጌ እናነባለሁ? እኮ በቻይንኛ ነው። ሞክር እስቲ ሀሳብን እሱ ላይ። ምንም አይረባ ነገር ታወራለህ። አንተ ራስህ ቄጨማለክ ነው። ባህሪ ጥሩ አይደለም። አንተ ትክክል አይደለም። ላለማንበብ ፈልገ ነው። ይሻን እንዲህ አይነት ችግር ይገጥሙ ይሆናል። እሱ ስፔሊንግ መረዳት አቅቶት ይሆናል። የማንበብና የመጻፍን ችግር ዲክስሌሲያ ይሉታል። አንዳንድ ልጆች ከዲስክሌሲያ ጋር ሌላም በሽታ ይዛቸዋል። የተለያዩ አቅጣጫዎችን መረዳት የሆነ ገጽ 9 ምዕራፍ 4 ምናምን ግራ ያጋባቸዋል። ወይ ደግሞ የመጨረሻው የቱ ጋር እንደሆነ ይሻል። የጫማውን ክር ለማሰር ይቸገራል፣ ወይ ሸሚዙን በመቆለፍ ይሳሳታል። አንተ ወደ እሱ ኳስ ስትወረውር ቶሎ ይዛል። የቱ ጋር እንዳለ ማቅም፣ ምክንያቱም ሳይዝ ልዩነቱንና አቅሙን ለይቶ አቅም ሶስቱን ነገር ምን ያህል ኳስ ትልቅነቱ ምን ያህል እንደሆነ እና መች እሱ ጋር እንደሚደርስ ምናምን እስኪያቅ ድረስ አልፎ ትሄዳል፣ ያመልጠዋል። እስቲ አስቡት አንድ ህጻን የስምንት ወይ ዘጠኝ ዓመት ልጅ ማንበብና መጻፍ አቃተው። ሁልጊዜ ይህን ተራ ስራ ባለመስራቱ ይጨነቃል። የእሱ እኩዮች በቀላሉ የሚሰሩትን እሱ መስራት ያቅተዋል። ምን ይሰማው ይሆን? ይሄ ልጅ በራስ መተማመኑማ ዱቄት ሆኗል። እሱ ሁልጊዜ ጉድለቱን
በማይፈልግ ሰበብ እየከለለ ከናንተ ጋር ይጣላ ይሆናል በየቦታው እየረበሸ ይሆናል ለምን ልናገር አልችልም ብዬ አልሰራም ይያልኩ ባጣጥላ ይሻልም ልጆች እየተማሩ ነው እኔ እንዴት አልችልም ልበል ሊል ይችላል አብቶ የገደር ቢቆጭ አሁንማ የረብሻ መዛ አቁሟል በቃ ጸቡንም አቁሟል እኔ ማዝ ነው እሱ ስል መሳልም አቁሟል በጣም የሚያሳዝን ነገር ነው ግንሻን ላይ ብቻ ለምን እስከው ጀባም ነኝ ለዚህ ጥያቄ እንኳን መልስ የለ ኒውሮሎጂካል በሽታ ማንም ላይ ሊፈጠር ይችላል ከዘርም ሊሆን ይችላል በቀለል ባንክ ባለ ቋንቋ ጭንቅላቱ ላይ ትንሽ ድግ ችግር ልጅ ጤነኛ አይደለም የጭንቅላት ችግር አለበት ያልከ ነው እንደዛ ማለት አይደለም ይሄን ተመልከት ሚስተር አብስ ይሄ ፈጣን ጭንቅላት ከኔና ካንተ በብቃት በላይ ሳለ ስል ምን ጥቅም አለው እዚህ ላይ ለምን ጥቅም ታፈራልጋለና ምን ልፈልግ ትልቆ ነው ምን ሊያረግ ነው ምን ሊሰራል ከዚህ ዓለም ጋር እንዴት እኩል ይራመዳል እድሜ ልኩን ቤት ውስጥ ቁጭ አድርገ ልቀለበው ነው አቃለሁ ባህር ግብርህም ኮምፒውተር ውጪ አንድ የፉክክር ዓለም ተመስርቷል እዛ ዓለም ላይ ሁሉም በየቤቱ አንደኛ ደረጃ ብቻ ነው የሚፈልጉት ሀርክሲኮ አወለም ብቻ ሁሉም ሰው አንደኛ ነው መውጣት ግን ዶክተር ኢንጂነር ማኔጅመንት ከዚህ ውጪማ አይታገሱም 95.6.7 ከዛ በታችማ እንደ ስድብ ይቆጠራል አይደል እንዴ እስቲ አስቡት ሀር በጨቂ አፍኒ ሆቢ ሆ እያንዳንዱ ልጅ የራሱ ብቃት አለው የራሱ ተሰጥቶ አለው የራሱ ፍላጎት አለው ግን አይሆንም ሀር ኦንሊ ኮ ኪች ከር ለምቢ ከነ እያንዳንዱን ጣት ጎትቶ ማስረዘም ነው ሁሉም ይፈልገው መጎተት ጣቱ ከተሰበረ ይሰበር ኖ ኦፕሽንስ ጌታ አማራጭ የለም ይላሉ አማራጭ የለም ምንም ምርጫ የለም አረ ጎዴ ዶላኔ ካ ኢትኒ ሾክ ፈረስ ማራራት ከፈለጉ ለምን ቼክ ይባደከርቱ የውድድር ፈረስ አያሳድጉም ለምን ልጅ ይወልዳሉ አፕኒ አምቢሽንስ ጋር ባዘን አፕኒ በቾኬ ናዙቀ የፍላጎታቸውን ሸክም የልጆች ወዝደን ቻይልድ ሌባ ትንሽዬ ተከሻ ላይ መጫን የተገቢ አይደለም አር ብቻ ባዘን ታኒ ባያሉ ልጆች ሸክሙን መሸከም ሲያቅታቸው ካፕሳም ማይራባ ይባላሉ ማች ነው ምን ረደው እያንዳንዱ ልጅ በራሱ መንገድ ነው የሚሸከመው ዛሬ ባው ነገ እኮ ይማራል የየራሱ አካይዳል አምስት ጣት እኮ ነው እጅ የሚሆነው እኛ ስነዚህን ትንንሽ ልጆች ዋናው ቦታ ለማስገባት ልም ያያየን አይደል እንዴ ኢሻኔው ፈገግ ሲል ይሁት ይሄው እንካ አሁንም እንዳትነካ ትንሽ ወደ ኋላ የኢሻን የመጀመሪያ ቀን ትምህርት ቤት አየው ጭቃውስ ገባ እና ደናውን አታልቅስ እዚህ ነው ቼትም አትሄድም አታልቅሳ
दोस्तों ጓደኞቼ आज मैं तुम लोगों को एक कहानी सुना ዛሬ እኔ ለእናንተ አንድ ታሪክ አሰማችኋለሁ एक लड़के की कहानी यांड लिजे तारिक एक लड़का था आंड लिजे नबर አጠይቁኝ የት እንዳለ वो पढ़ लिख नहीं पाता ማንበብና መጻፍ አይችልም ነበር ሺ ጊዜ ከመከረ በኋላ አይዘጋጅም ዋይና ኤክስ ለይቶ አቀም ቃላት ፊደላት የሱ ጣላት ፍለፍቱ ይደንሱ ነበር እየደነሱ ያሰቃዩት ነበር መልካቸውን እየቀያየሩ መጻፍና ማንበብ ያደክመው ነበር እሱ አዘኑ ለማያሰማ ጭንቅላቱ ሙሉ ነበር በዛ ላይ ዲሲዲዎች ይደንሱበታል ወደቀ ያ ምስኪን አንድ ቀን እና በማንበብና በመጻፍ ሸክም ይወደቀ አያ ጅላሉት ልጁ በትግስ ታገሰ በድፍረት ታገሰ ያን ሁሉ ስድብ አንድ ቀን ጧት ግን ወርቅ አፈለቀ እሱ መላውን ዓለም በለጠ ማን ነው እሱ ንገሩኝ መላውን ዓለም መቅደም የቻለ ሰው አልበርት አንስታይን ትክክለኛ መልስ አልበርት አንስታይን ጂኒየስ ታላቁ ሳይንቲስት ለዓለም በቲዮሪና በሪቲቪቲ ብራና መጣ ፎቶ ኤሌክትሪክ ኢፌክት በ1991 ኖቤል ተሸለመ ብራውን ሞሽን እሺ አሁን ነገሩኝ ምንድነው ሄሊኮፕተር አይደለም ታራ ሄሊኮፕተር አይደለም ታላቁ አርቲስት ኢንቬንሽን ሎራንዶ ዳቪንቺ ማን ሊዮናርዶ ዳቪንቺ አው እሱ ይሄን ስል ስሎ ነበር ስል ነው ሳለው በሄሊኮፕተር መች በ15ኛው ክፍለ ዘመን የመጀመሪያው ፕሌን ከመብረሩ ከ400 አመት በፊት ታውቃላችሁ ሎናርዶ ዳቪንቺ ማንበብና መጻፍ ያስቸግረው ነበር እንዲህ ነበር የሚጽፈው ዳቪንቺ የገባችሁ ነገር አለ የለም አፕሎ አሁን አንብቡ የኔ ስም ራም ሸንከር ኢሻን እስቲ ማብራቱን አብረው ባክን የትኛው ታላቅ ሰው ነው ዓለምን በኤሌክትሪክሲቲ ብራን ያረገው ኤዲሰን ብልኩል ሰይ ኢሻ ቶማስ አልቫ አንደርሰን በጣም ጎበዝ ያ ምስኪን ኤቢሲዲ ያስቸግረው ነበር ና ተቀመጥ ኢሻን አይ ማብራቱ ይሁን ኤዲሰን ባይክ ሮሽኒ አምፐር ፓርቲ የአንደርሰን ወንድማችን ብራን እኛው ላይ እስቲ ብራ ኦኬ እሺ इसको तो सब जानते ይሄን ሁላችሁም ታቁታላችሁ አቢሼክ በቸን በቸን ሜ በልጅነቱ እሱ መማርና መጻፍ ላይ ችግር ነበረበት አሁን እንዴት እንደሚቀውጣ ያያችሁ አይደል ኦር ቢ ሄ አስሊ ነሙኔ ሌላም አለ ፓውሎ ፒካሶ ታዋቂ ዓለም ዝነኛው ሳሊ 7 ቁጥር አይገባውም ነበር የሚለው እ ያጎቴ ተፈቅፍቆ ያለው አፍንጫው ነው ይላል ተቃራኒ አፍንጫ ሚኪ ማውስ ከባብ ኮን የሚኪ ማውስ ባን ባባ ወልድ ዲዝኒ ፊደላት ያስጨንቀዋል በቃ ህይወቱን ካርቶን እስከተተ ኒል ዳይመንድ ታዋቂ ዘፈን በቀይ ስክሪፕቶ ነበር የሚጽፈው አጋታ ክርስቲ ታዋቂዋ ታላቋ ደራሲ ጻፊ ነች ግን በልጅነቷ ማንበብና መጻፍ እንደሚቸግራ ታውቃላችሁ ዛሬ በዚህ ፍጥነት ይሄን ሁሉ ለምንድነው መነግራችሁ ይሄን ላሳያችሁ ነው ዓለም ላይ እንዲህ አይነት ዳይመንዶች ተፈጥሯል የዓለምን ካርታ ቀይሯል ዓለምን በሌላ እይታ ነው የሚያዩት በራሳቸው እይታ የነሱ ጭንቅላት ትንሽ ወጣ ያለ ነው አቅራቢያቸው ያሉ ሰዎች አልታገሱም ችግር ፈጠሩባቸው እንደዛ ሆኖ አሸንፈዋል እንደዚህ አርጎ አሸነፉ ዓለም ያያቸው ቀረ ያደነቃቸው ቀረ እነዚህ አሸናፊ ባለድል እና ታላቅ ሰዎች ስም ስማቸው ይታወሳል
እነሱን ያሳወሰን ከዚህ ክፍል ውጪ እንወጣለን የታለየ ነገር እንሰራለን ልባችሁ ውስጥ የመጣውን አንሱ እንጨት ቆሻሻ ድንጋይ አንሱና የምትፈልጉትን ስሩ በሉ ወደ ፍላጎታችሁ መሰማራት ጀምሩ ኢሻን ኢሻን አንድ ጊዜ ራጀን ቱምጃ ራጀን አንተ ሂድ जानते हो उन सारे लोगों में एक और नाम था ታውቃለ ከነዛ ታላላቅ ሰዎች መካከለ አንድ ስሙን ያልጠራው ሰው አለ ስለዚህ ይሆናል ስሙን ያልጠራው ምናልባት ያ ስም እንደነሱ ታላቅ አልነበረም ግን ተክሊፍ ግን ችግሩ የሱም ችግር እንዳንተው አይነት ነው ወናም ያ ስም ራምሸንከር ኒኩም ራምሸንከር ኒኩም ነው እኔ ነኝ ማለቱ ነው मुझे भी बचपन में እኔም በልጅነቴ የመጻፍና የማንበብ ችግር ነበርብኝ ልክ እንዳንተ ፒታጂ ሙጀ ሰማጅኒ አባቴ እኔ ሊረዳኝ አልቻለም እንኩ ለክታታ ከመ ሸጣኒ ከረ አባቴ ተንኩል እየሰራ ነው ይለይ ነበር አውቄ ማልማር ይመስለው ነበር ለጋ አገ ጀልከር ለወደፊቱ እኔ ምንም ማልሰራ ማልፈጥር ይመስለው ነበር ይሄ ደደብ ምን ሊያመጣ ይችላል ይል ነበር አጆ ዛሬ እዚህ ደርሻለሁ ማለት ሳምነሽ ያው አንተ ፍለፊት ቆሜላለሁ ይሻል እንዴ እኛ ቤት ሄደ ነበር እንዴ አንተ አለቀ እዛ ጋር ተመልከቱ እየሄደ ነው ይገርማል አረ አልሰመጠችም ልትበረት ይችላልች እንዴ ልትበረት ይችላልች አንተ ነህ የሰራው ማን ነው የሰራው
प्रिंसिपल साहब हैं? डायरेक्टर वालू? नहीं नहीं बैठो बैठो। हाँ आलो कोई कोई थका मत। मॉर्निंग सर। हंडे था डर गए थे। हाँ निकोम कमिंग। अबे इतनी कुम गबा गबा। सर मुझे एक स्टूडेंट के बारे में बात। सलाम देता हमारी लाना ग्रोथ फील्ड के अंदर निशाना बस्ती सोसैया फ्लैटिस हमारी नौ का लो यह स्वास्थ्य हमारे उच्च ስለ እሷ ቤቱ ተይነግሩኛል ተቀመጥ አንተ ለጠቅሎ ሳልበር ቤት ይቀበል አመቱን ሙሉ ዝም ቆያ አይመስለንም እኛ አይ አለቀ አክልምን ብቻ በለልጅ ነው አስተዋይ ነው ስለዚህ ሪዲንግ ራይቲንግ ቶሪ ተቂ እሱ ማንበብና መጻፍ ላይ ነው ችግሩ እርሱ ያቃሉ ስለ ዲክሌሲያ ገባኝ ገባኝ አው ጌታዬ ቱኒ ደ ማራ ካማ ሳንከን አንተ ስራችንን አቀለልከን ያሰብነው ለአባቱ ምን ሰበብን እንገረው ብለን ልጁ በጣም ረብሽውናል ጨቁኑናል ጎበዝ तो फिर स्पेशल स्कूल ही सही जगह है उसकी ना स्पेशल तुम्हारे तभी थी डा नो सर आई गेटा है इसे चाइल्ड अबव एवरेज इंटेलिजेंस यार जो को बता मैं बिल्डिंग हूँ उसे पूरा हक है एक नॉर्मल स्कूल में रहने मूल में बता लो तो इन्हें यूँ तुम्हारे तभी लम्बा है तुमने शर्दा था क्या फल गाल कहन्या እንደዚሁም ዓለም ላይ እያንዳንዱ ልጅ ምንም አይነት ችግር ይኖርበት የአንድ ላይ ጤነኛ ትምህርት ቤት ይኖራል የኔም የአይምሮ ዘገምተኛ ተማሪዎች እዚህ ከፈለጉ ጤነኛ ትምህርት ቤት ማንኛውም ትምህርት ቤት መማር ይችላሉ ይቅርታ አድርጉልኝ የሀገራችን ህግ ነው ይሄንን የሚለው የትምህርት ህግና ደንብ ላይ ሁሉም ልጅ መብት ይሰጣል የተለየ ነገር ነው ትንሽ ትምህርት ቤቶች ናቸው ይሄን ህግ እያከበሩ ያሉት ኒኩም አንድ ነገር ብቻ ልገ ይሄ ልጅ እንዴት ችሎ እዚህ ይኖራል እሱ ሳይንስ ሂሳብ ታሪክ ቋንቋ ምንም እኮ ይችላል ይሰራል አስተማሪዎች ያግዙት ምን ያህል ጊዜ ያለነሱ ጋር 40 ልጆች መካከል አንድ ልጅ ላይ ትኩረት ማድረግ የተገቢ ነው እንዴ የማይቻል ነው እርሱ እንደሚያስቡት ያን ያህል ጊዜ አይፈጅም በሳምንት አንድ ሁለት ሰዓት በቃ እኔ ሰርቼ ላሳያችሁ እንደዚሁም በእነዚህ ሁሉ የትምህርት ውጤቶች ማለፍ ነው የሱ ከፍታ ግን ሌላ መደረሻው እነት እኛም እናስተምረው ሰብጀክት እንዳለ አይሆንም አንተ ምታስተምረው ብቻ ነው ወይ እንደዛ አላልኩም ግን እያንዳንዱ ልጅ ተሰጥቷል ይራሱ አክስኮ አይልስ ሲኒኮል እና ሌሎችም እያንዳንዱ ነገር ከተሰጡ ከፍላጎት ጋር እስ የልጁን ስዕል ብቻ ይዩ እን ተመልከቱ ጌታ እን ተመልከቱ ይሄ ጦር ሜዳ ነው ወታደሮች የውስጥ ለውስጥ መንገድ ይቆፍራሉ ገጡን ሲገለብጡ በዛ በቆፈሩት ሸለቆ ይወጣሉ አግኝ ይሄ ከለር ራሱ በጣም ለየት ያለ ነው የ ትልቀ ሳሊ ነው ይመስለው እን ተመልከቱ ጋርሲ ቢሸር ጃኔ ኪዳስ ከቤተሰቡ የመለየትን ታሪክ በስዕል ነው ያስቀመጠው ማዝ 8 ሳል ከበጭ የ8 አመት ልጅ ብቻ ነው የኔ ሳዱ ሰር ፓትሪስ አድከ ባክ ካም ሎክ ሶች ባ አንድ አንድ ሰዎች ናቸው ከህግና ከደንቡ ወጣ ብለው የሚያስቡ ተባክውት አንድ ድል ይሰጣው አንድ ድል ብቻ ነው ይፈልጉ ያለበለዚያ ተስፋው ይሰበራል ልጅ ጫት ይቀውስ ምን ትፈልጋለህ ከኛ እስኪ ስፔሊንግ ትንሽ ጊዜ የሱን ስፔሊንግ የሱን ጽሁፎች እንለፈው እና በቃላት እንፈትነው ትምርት ነው በቋንቋውን በጽሁፉ እስከዛ ድረስ እኔ ስፔሊንጎችን በደንብ አስጠናዋለሁ ቀስ በቀስ እሱም ይታረማል ይቀየራል አንሂ አላውቅም ቴምፕሬሪ ቲቸር ኪ ባቱ ነው ያከ የአንድ አስተማሪን ቃል ሰምቼ ለምን እድል ሰጠው እንደፈለኩ ايه ابل ابل ايه الفن بي Math. Math. M.
मेथ। Big enough to sail our boats. एक कुएं में रहता था। हाँ, आंट गुरुग्वाड़ उसे मिनोर ना चले। बी Mighty nice. Very good. अब बताम गोबेज। आउन सोस्तन सरा। Very good. अभी इसमें पांच जोड़। बताम गोबेज। आम मस्ती चंद्र बेतस्ती। ये डर रस्क। Very good. आसर ले इशी। आउन आसर आंट करने। አፍንጫ ይቀራረባል ከአይን ጋር የአይን መንታ ነው ኮየል የአሞራዎች ንግስት ነች Sinbad was dazzled by multicolored lights were made of cake ጌታ አንድ ጥያቄ ነበረኝ ትምርት ቤት ካለፉ በኋላ ሰል ስራ ያቃሉ ምን አልክ ምንድነው ጌታ ምንድነው የሰል ውድድር ለአስተማሪዎችም ለተማሪዎችም ሁሉ ይሳተፉ ሁላችሁም እንድመጡ እሺ ኖ ሲሪየስሊ የምሬ ነው የ ጥበብ ተሰጥ አላማው ምንድነው ውስጣችን ያለውን ስሜት ወደ ውጭ ማውጣት ልባቹ ደስተኛ ከሆነ እጅ በራሱ ጊዜ ብርሃን ያመጣል ቁርሳቹ መጥፎ ከሆነ ጥቁር ምናምን ከለር ወረቀት ላይ ሳሰፍራላችሁ ይቅርታ ሚስተር አበስቲ እንኳን ደህና መጡ ይግቡ ዶስቱ መዝራ 2 ሚኒት አያ ጓደኞች 2 ደቂቃ ብቻ መጣው እንኳን ደህና መጡ አረፍ በሉ ይቅርታ ቦታ ትንሽ አንሰናል ያከሰ እዚህ እንደመጡ ፍትሪ ጋምሲያ በፋብሪካው ስራ መጥቼ ሻንን አገኘሁት አሁን አላገኘሁትም አገኘዋል መጀመሪያ አንተ ማናገር ነገር ነበረኝ ንገሩኝ ሪቫይቭ ካፌ ዘኖሰ የኔ ሚስት ብዙ ቀናት ኢንተርኔት ላይ ሰርች እያደረገች ነው በዲስክለሲያ ላይ ተጻፈ ያንዳንዱን ነገር ያጠናች ነው ላንተ ለነገር ፈልገኝ ነው ለኔ ምን ለማናገር ፈልጉ ያው አንተ ይሄ እንደምትል ኸያል ነው ለልጆቻችን ማናስብ ልጆቻችን ማንንከባከብ ቤተሰቦች እንዳንመስል ነው ያልከና መንከባከብ ባዝሩሪ ሚስተር አበስቲ በጣም አስፈልጊ ነው ሚስተር አበስቲ እስሜ ኢላጅ ኪ ሸክቲ እዛ ውስጥ መዳኒት አለ እንዴ አይነት መዳኒት አለ ምን ያጠፋለታል በጭቆ ተሰልዩ ጃት ልጅ ወይ የሚያምናል ለኔ የሚያስብልኝ ሰው አለ በማለት ካጫፒ ያልበሪ ቶፒ አንድ ማቀፍ በፍቅር ማናገር ይሄን ማሳየት ለሱ እኔ አስብላለሁ ማለት በደምጥም ስብ ያርከ ልጅ እኔ አንተን ወዳለሁ ማለት አገር ኮይ ፍቅር ሆቶ ሜሪ ፓሳ ችግር ካለ እኔ ጋና ማለት ያወጁትም ፈስለ አንቲ አንተ አዳልጦ ብትወድቅ በስተት ነው እኔ ያለውል ብሎ ማሳመን ማበረታታት ኸያልከ መንከባከብ ኸያልከ ነይ ሲኩ ከተነ መንከባከብ የሚባለው ነው አይደል ሚስተር አበስቲ
मुझे खुशी हुई ये सुनकर እኔ ደስ ብሎኛል ይህን ሰምቼ እርሶ ልጆን ምንከባከቡ ይመስሎታል እሺ እንግዲህ እኔ ሊድ ሚስተር አበስቲ आपकी वाइफ ने यरसो मिस सोलोमन आइलैंड्स के बारे में कुछ पढ़ा है सर सोलोमन डसेत इंटरनेट ላይ አንብባ ታቃለች እኔ አላውቅም सोलोमन आइलैंड्स में सोलोमन डसेत ላይ የገጠሩ ሰዎች የሆነን ጫካ ማጥዳት ሲፈልጉ ለእርሻ ሲፈልጉ ዛፎቹን አይቆርጧቸውም ሁሉም ተሰብስበው ዛፎቹ ጋር ይሄዳሉ ይከባቸውና ይሰድባቸዋል ዛፎቹን ኮስቴ ይወቅሷቸዋል ይረግሟቸዋል በትንሽ ቀን ውስጥ አይናቸው ያየ ዛፎቹ ይደርቃሉ በራሳቸው ጊዜ ይሞታሉ ሁላችሁም እንድትመጡ እንኳን በደህና መጣችሁ አስተማሪዎችና ሁላችሁም ተማሪዎች እና የሰሉ ድድር ይኖረናል ዓለም ላይ እንዲህ አይነት ዳይመንዶች ተፈጥሯል እነሱ የዓለምን ካርታ ነው የቀየሩት ምክንያቱም ወዱንያኮ አፕሪ ዓለም ነዘር እነሱ ዓለምን በተለየ እይታቸው ነው ያዩት ዲማሁን ከዘር ሀድከተ ጭንቅላታቸው ትንሽ ወጣ ያለ ነው አቅራባያቸው ያሉ ሰዎች አልታገሷቸው ችግር አመጡባቸው ግን እስኪ ባወጁት ወጂቴ እንደዛ ሆኖ አሸንፈዋል ወራሴ ጂቴ እንዲኑ ያሸንፉት ዱንያ ዴክቲ ረ ዓለም ያደነቃቸው ነው የቀረው Thank you.
እንዲህ ደስ የሚል ባዛር ተዘጋጅቶ የለን። እንኳን በደህና መጣ። ይኸው መተናል። በመጨረሻው በቃ ውድ ስዕል እንድወዳደር አሳመንከኝ። እንኳን በደህና መጣችሁ። ስለመጣችሁ አመሰግናለሁ። ኑ ሰላም ነሽ? የት አለ አንተ ኢሻን? አስተዋውቅሻለሁ ብለህ ነበር። አላውቅም፣ አልታየኝም። ራጀን ኢሻን የት አለ? አላውቅም ጌታዬ። ከሁላችንም በፊት ነው ጧት ተነስቶ ከሆስቴል የወጣው። እውነት ያኒኩም? እሺ ኒኩም፣ አጠመድከን አይደል? እስቲ ሞክሩት፣ ደስ ይላል። እኔ ስዕል ምናምን አልችልም። እኔ ወስኛለሁ። እኔ ለመሳል ሞክራለሁ፣ አስደስታለሁ። እሺ በቃ በቋንቋው ይንገሩን። እኔ ለዳይሬክተሩ ፊቴን ላሳየው መጣሁ እንጂ እኔ እጄን በቀለም አላበላሽም። መምጣቱ ደስ ይለኛል። የት እንቀመጥ? ልጆች ናቸው የእናንተን ቦታ የሚያሳዩአችሁ። ልጆች እስቲ ወደዚህ ኑ፣ ለእነሱ ቦታቸውን አሳዩአቸው ለአለቆቻችሁ። እሺ እሺ እሺ፣ ይሁን ችግር የለውም። አታረጋጉ? ምን እያረጋችሁ ነው? አረ እንዴት ደስ የሚል ስዕል ነው! ተባረክ። እንዴ ኒኩም፣ አለቀ የዛሬ የተለዩ እንግዳችን ታላቅ ሰው ናቸው። አስተማሪ፣ ሳሊ፣ የኔ መምህር። ሰላም፣ ስለመጡ እናመሰግናለን። ይሻንን አይታችሁታል እንዴ? ሰዎች አላየን። ከራጀን ጋር ይሆናል። የት አለ እሱ? አላውቅም ጌታዬ። ነገርኩት አይደል? ከሁላችን ቀድሞ ነው ከሆስቴል የወጣው ጠዋት። የት ነበርክ እስካሁን? በል ተቀመጠው። ይመቻል አይደል? ከለር ይዛል።
खोलो खोलो दरवाजे पर दे करो किनारे खूटे से बंदी है हवा मिल के छुड़ाओ सारे आ जाओ पतंग लेके अपने ही रंग लेके आसमां का शामे आना आज हमें है सजाना क्यों इस कदर हैरान तू मौसम का है मेहमान तू ओ दुनिया सजी तेरे लिए खुद को जरा पहचान तू कदर हैरान तू मौसम का है मेहमान तू अंडे के थे आले रूम में दी रसोल ये दूना पर को ये क्या बना रहे हैं मैंने ये साडू नो रसो इंकुरारी थे बेटक ये डमो मुझ इंकुरारी थे सी जिंदगी उदासी ताजी हंसने को राजी गर्म गर्म सारी अभी अभी है उतारी जिंदगी तो है बताशा मीठी मीठी सी है आशा चख ले रख ले हथेली से ढक ले से तुझ में अगर प्यास है बारिश का घर भी पास है रोके तुझे कोई क्यों भला संग संग तेरे आकाश है तू धूप है छम से बिखर तू है नदी ओ बेखबर बह चल कहीं उड़ चल कहीं तो मंजिल है वही क्यों इस कदर हैरान तू मौसम का है मेहमान तू बच्चो बच्चो कैसी है पेंटिंग अंडे ने सर यूथ अति सुंदर बताम कौन जो लोग थे आन बन्यानो ने मिशा लमू थे उनत इगर मत खोलो खोलो दरवाजे पर दे करो किनारे खूटे से बंदी है हवा मिल के छुड़ाओ सारे आ जाओ पतंग लेके अपने ही रंग लेके आसमां का शामे आना आज हमें है सजाना Thank you.
खुल गया आसमां का रास्ता देखो खुल गया मिल गया खो गया था जो सितारा मिल गया रोशन हुई सारी जमीन जगमग हुआ सारा जहां उड़ने को तू आजाद है बंधन को ही अब है कहां तू धूप है छम से बिखर तू है नदी ओ बेखबर बह चल कहीं उड़ चल कहीं दिल खुश जहां ብራቮ ያ ጉዝሪ ህዝብ እንዴት ነበር ጧታችን ያለፈ ከንገይን ክድቂውን ከሺሽ በድንቅ መስኮቶች መስተው ታልፈን ተጉዘን ልጅነታችን ጋር ደረሰን ዱስሩ ከበጭፈን ቢኹብ ደካ የሌሎችንም ልጅነት በደንባይ ጆ አለቃየን ቃል አስገብቻለሁ ንኩም ሰርሴ ንኩም አለቃየን ነይ ይቅርታ ይጠይቁታል በሱ ይፈተናሉ አዎ ለክን ሰርማ አከላ ነይ ብቻዬን አይደለም ዲዋሪ ሰርቢ እነሱ የሁለቱም ሰው በጣም መጥፎ ነበር እሺ እሺ ንኩም ሰ ያዳያ ንኩም አንድ ነገር አስተውሰኝ አንድ መልካም ዘነል አሁንኛ አዲስ ያርት አስተማሪ መፈለጋ ያስፈልገን ዩቲዩብ ሰር ካፕቱሊክ ትምርት ቤጋ እኛ ትምርት ቤትም ያስተምራል አሁን ጅስካ አፍ ሰብኮ ኢንትዛር ሁላችሁም በጉጉት መጣበቁት ያንን ነገር ለናሳውቃችሁ ወደ ውጤቱን መጣለን በዚህ የጠበብ ውድድር የተከበሩ እንግዳችን ለሊታ ላጅሚጂ ዚያሉ ታላቅ ሳሊ ናቸው በጣም ግራ ጋባቸው ሁለት ስል ግራ ጋባቸው ተጠመዱ በማል የትኛው ለወስን እነ ያሉ ሁለቱንም የምርጥ ስል ሽልማት የመጣፍ ከበሮ ነው ይታተማሉ እንደዛ ሊሆን አይችልም የሚመረጠውን ስል አስበናል የትብርት ቤት የአመቱ መጻፍት ዋና ገጽ ይሆናል ሁለት ዋና ገጽ ሊኖር አይችልም አይደል ሁለት ሽፋን ፔጅ ከበር ሊኖር አይችልም ምን እናርክ ላጅሚጂ በጣም በጥረት በጥንቃቄ አስባበት እዚህ መጨረሻ ላይ ደርሳለች እሷ ጉሩ ኮናቹን ካር አስተማሪውን ተታ ተማሪውን መርጣዋለች አዎ ልጆች የጆ አፕኬ ንኩም ሰራይ እናንተ ንኩም አለቃችሁ ተሸንፈዋል ኦር ኢንኮ ቺት ካርኔ ዋላ እሱን ያሸነፈው ተማሪው ነንሃሙና ትንሽና ታዳጊ የዘጠኝ አመቱ ኢሻን ነንድኪሾር አበስቲ ነው በጭብጨባ አቀባበል አድርጉለት ኢሻን የታለ አንተ የት ነህ ተነስ እንጂ አንተ ልጅ ኢሻን የት ነው ያለው? እዚህ ነው እዚህ ነው ኢሻን አበስቲ የዶስ ኢታሊያ አጨብጭቡለት ደማቅ ጭብጨባ
ና ራጀን ና ገባው ደውስት ጓደኞችን ተሰናበት ምን ሄድበት ሰዓት ነው ደናውን ደናውን ራጀን እና ፈቃቸዋለሁ ይሄ እናንተ ይሻን ይሄ ደግሞ የተሸለመበት ስዕሉ ነው ተመልከቱት ምን አይነት ምርጥ ስዕል እንደሳለ ተሰጦ ያለው ልጅ በጣም ደስ ብሎኛል እኛ ትምርት ቤት በመማሩ የሱን አስተማሪዎች አገኛችሁ አላገኘን እባካችሁ ዱና አገኛችሁ እዛም ይሰጧችሁ ነገር አለ ቦታው ላይ Thank you so much and Mr. and Mrs. Davey እናመሰግናለን ተደሰቱ በበጋው ረፍት ኑስቲ አቶ ነው ይዘሩ አበስቲነን የኢሻን ወላጆች እንዴ የኢሻን ወላጆች አረፈጉ እንዴ በጣም ጠንካራ መንፈስ ያለው ልጅ ነው አይደል መጀመሪያማ ችግር ያለበት መስሎ ነበር እዚህ አይቆይም ብለ ነበር ግን ምን አይነት ለውጥ እንዳሳየ በእውነት በጣም ድንቅ ምን አይነት ብራን የሆነ ጭንቅላት ነው ያለው ልጅ የልጁ ይኸው የለውጥ ሪፖርት በእያንዳንዱ ነገር ለውጥ አምጥቷል ስዕሉማ ይገርማል በጣም ብቃት ያለው ልጅ ነው ኧረ እኔ ስለምን አልቻልኩም አመሰግናለሁ በእውነት እንዴ እንዴ እኛን አታመሰግኑን ኒ ከምን አመስግኑት እሱ እኮ ነው ለዚህ ያበቃው ልጁን አይለየውም ነበር እሱ ነው ልጁን ለዚህ ያበቃው lovely boy ተወዳጅ ልጅ ተወዳጅ ልጆች አሪ እንዴ ያዋ ምን ሆናል ወደ ሰበን ያራ እኔ ልገባኛ አልቻለም እንዴት አርገን እንደማመሰግን አረ ተው ባክ he's a lovely boy ተወዳጅ ልጅ ነው እሱ just look after በቃ እንክብካቤ ብቻ አርጉለት ኢሻን ዮሐን ኑ ማማ ፓፓ ዌቲንግ ወላጆቻችሁ እየጠበቋችሁ ነው ኤይ ቻምፒዮን እሺ ቻምፒዮን አም ጎና ሚስ ዩ እና አፍቃለሁ በእውነት አ ጀልዲ አነ ጋ በቶሎ እንድትመጣ እሺ ከረፍት በኋላ ኦ አሪ ሃፍ ዩ ጎ አሁን መሄድ አለበት ባይ ዮሐን ደናውን ዮሐን देखो इन्हें ये हैं ओस की बूंदें पत्तों की गोद में आसमां से कूदे अंगड़ाई ले फिर करवट बदल कर नाजुक से मोती
हंस दे फिसल कर, खो न जाए ये तारे जमीन पर। ये तो है सर्दी में धूप की किरणें, उतरे जो आंगन को सुनहरा सा करने, मन के अंधेरों को रोशन सा कर दे, ठिठुरती हथेली की रंगत बदल दे, खो न जाए ये तारे जमीन पर। आंखों की डिबिया में निंदिया और निंदिया में मीठा सा सपना, और सपने में मिल जाए फरिश्ता सा कोई, जैसे रंगों भरी पिचकारी, जैसे तितलियां फूलों की क्यारी, जैसे बिना मतलब का प्यारा रिश्ता हो कोई। ये तो आशा की लहर है, ये तो उम्मीद की सहर है, खुशियों की नहर है, खो न जाए ये तारे जमीन पर। देखो रातों के सीने पे ये तो छिल मिल किसी लौ से उगे हैं, ये तो अंबिया की खुशबू है बागों से बह चले, जैसे कांच में चूड़ी के टुकड़े, जैसे खिले खिले फूलों के मुखड़े, जैसे बंसी कोई बजाए पेड़ों के तले। ये तो झोंके है पवन के, है ये घुंघरू जीवन के, ये तो सुर है चमन के, खो न जाए ये तारे जमीन पर। मोहल्ले की रौनक गलियां है जैसे, खिलने की जिद पर कलियां है जैसे, मुट्ठी में मौसम की जैसे हवाएं, ये है बुजुर्गों के दिल की दुआएं, खो न जाए ये तारे जमीन पर। कभी बातें जैसे दादी नानी, कभी छिलके जैसे मम्मम पानी, कभी बन जाए बोले सवालों की जड़ी, सन्नाटे में हंसी के जैसे, सुने होठों पे खुशी के जैसे, ये तो नूर है पर से करते किस्मत को बड़ी।
जैसे झील में लहराए चंदा, जैसे भीड़ में अपने को कंधा, जैसे मन मौज नदिया जागरूक कुछ कहे।